ተመልካቾቻችን እንደምን ሰነበታችሁ? ይህ የምስራች ድምጽ የቴሌቪዥን አገልግሎት ነው። የምስራች ድምጽ የቴሌቪዥን አገልግሎት በመካኒሱስ ቤተክርስቲያን በሰሜን አሜሪካና አውሮፓ በሚገኙ የመካኒሱስ ምዕመናን የሚካሄድ መንፈሳዊ የቴሌቪዥን ፕሮግራም ነው። ዛሬ ለየት ያለ ፕሮግራም ያዘጋጀንበት ትልቁ ምክንያት ከ2014 ዓመተ ምህረት ወደ 2015 የተዘዋወርንበት ወር ስለሆነ በዚህ ቀን እግዚአብሔርን ደግሞ ከኛ ጋር አብራችሁ በተለያዩ ጉዳዮች እግዚአብሔርን ስራ እግዚአብሔር በሕይወታችን ያደረገውን ነገር የምናስብበት ጊዜ ይሆናል። ዛሬ ሁለት እንግዶች ከኔ ጋር አሉ። ባለቤቴ ዶክተር ተሰፋ አለች። ወንድማችን በላይነህ ደግሞ በዚህ በሻምበርግ መካነ ኢየሱስ ቤተክርስቲያን በቺካጎ ኢሊኖይ አብሮን እግዚአብሔርን የሚያመልክ ወንድማችን ነው። ዛሬ ለየት ያለ ዝግጅት ይዘናል። በአንድ ርዕሰ ጉዳይ ላይ እንነጋገራለን። እንግዲህ ለውይይታችን መነሻ እንዲሆነን ኦሪት ዘፍጥረት ምዕራፍ 50 ላይ ያለውን ቃል እናነባለን። ኦሪት ዘፍጥረት ምዕራፍ 50 ቁጥር 20 ላይ እናንተ ክፉ ነገርን አሰባችሁብኝ፣ እግዚአብሔር ግን ዛሬ እንደሆነው ብዙ ሕዝብ እንዲድን ለማድረግ ለመልካም አሰበው ይላል። በዚህ በቁጥር 20 ላይ ተመሳሳይ የሆኑ ቃላቶች አሉ። እነዚህን ተመሳሳይ የሆኑትን ቃላቶች የተለያዩ ሰዎች ወይም የተለያዩ ነገሮች ናቸው ያንን ድርጊት ያደረጉት። እናንተ ክፉ ነገርን አሰባችሁብኝ፣ እነማን ወንድሞቹ? እናንተ ክፉ ነገርን አሰባችሁብኝ፣ እግዚአብሔር ግን ለመልካም አሰበው። ስለዚህ ሰዎች ወይም ወንድሞቹ ለመልካም ነገር ሳይሆን ለክፉ ነገር ያሰቡበትን ያንኑ ነገር እግዚአብሔር ደግሞ ወደ ምን ለወጠ ማለት ነው? ለመልካም አደረገው። የዛሬው ዋናው ርዕሳችን ማንኛውም ነገር ከፍታም ይሁን ዝቅታ፣ መልካምም ይሁን ክፉ፣ ሐዘንም ይሁን ደስታ በሕይወታችን አለፈ፣ ከዛ ውስጥ ያ ነገር ለመጣው ክፉ ከምንለው ይበልጥ ነገር ውስጥ እግዚአብሔር መልካም ነገር አወጣ ወይ እግዚአብሔር ምን አወጣ ከዛ ውስጥ የሚለውን ሐሳብ እንድንነጋገር ነው። ዛሬ በሁለቱ ወንድሜና እህቴ ሕይወት ውስጥ ያለፈውን ነገርም እያነሳን እንነጋገራለን። ከዛ በፊት ይህንን ሐሳብ እንዴት ታውታላችሁ? እናንተ ክፉ ነገርን አሰባችሁ፣ እግዚአብሔር ግን ይሄ ሁሉ ሕዝብ እንዲድን ምክንያቱን ሁሉ ተናገሩ ለመልካም አደረገው። ዮሴፍ የተናገረው ቃል በዚህ ሐሳብ ትስማማላችሁ ወይ? ብዙ ጊዜ እግዚአብሔር ለእኛ መልካም ነው። ፍጥረትን ሲጀምር ራሱ መልካም ነው እያለ ነው የጀመረው። ሰማይና ምድርን ሲሰራ መልካም ነው። ሁሉን ነገር በፍጥረቶቹ በስድስት ቀኖች ውስጥ መልካም ነው እያለ ጀመረ። ለእኛ ደግሞ አሁን ቅድም እንዳልከው ኤርምያስ 29 ላይ ለእናንተ ማስባትን ሀሳብ እኔ ያውቃለሁ፣ ያውም ደግሞ የማስበው ሀሳብ ያ መልካም ሀሳብ ፍጻሜ ያለው ሀሳብ ነው የሚለው እና እግዚአብሔር መልካም ከሆነ እኛ ክፉ አይገጥመንም ማለት አለም። በክፉ ነገር ውስጥ ብናል እግዚአብሔር መልካም ስለሆነ የእኛ አምላክ እግዚአብሔር መልካም ማድረግ መልካም አድርጎ መለወጥ ያቀበታል። ከክፉ ነገር ውስጥ መልካምን ማውጣት ይችልበታል። ይሄ ደግሞ የእሱ ባህሪ ብቻ ነው፣ የእሱ ችሎታ ብቻ ነው። ስለዚህ መልካም ነው ብሎ ያለው ክፉ ነገር አይገጥምም አለም። ወደ ኤፌሶን ስንመጣ ኤፌሶን 5:18 ላይ ቀኖቹ ክፉዎች ስለሆኑ ዘመኑን ዋጁ ይላል። ቀኖቹ በራሳቸው ክፋት ስላላቸው ወንድሞቹ ያን ዘመን ክፉ አደረጉ። ለምን? ያ ዘመን ለሱ የክፉ ዘመን ነበር። ስለዚህ በነዛ በክፉ ዘመን ውስጥ እግዚአብሔር መልካም አድርጎ ለመልካም ለወጠለት እና መልካም ማድረግ አይቸግረውም። ዮሴፍን ያሰበው ዓላማ ዮሴፍን ብቻ አይደለም፣ ከዮሴፍ በኋላ የሚመጣውን ሕዝብ ሁሉ መልካም እንደሚያደርግለት ያውቅ ነበር። ግን ክፉ ገጥሞታል ዮሴፍ። ያን ክፉ ግን እንዴት አድርጎ ለመልካም ለውጦ ቤተሰቦቹ ሁሉ የሚተርፉበት በረሃብ ዘመን የሚበሉበትን ነገር አደረገ እና እግዚአብሔር መልካም ነው ሁሉ ጊዜ። በክፉ ዘመን ውስጥ ሁሉ እሱ መልካም ነው። መልካም ማድረግ አይቸግረውም። ወንድማችን በላይ በዚሁ ሀሳብ እስማማለሁ። ወደ ልቤ የመጣው ነገር ዮሴፍ እግዚአብሔር የገለጠለትን እውነት በልቡ የያዘ ሰው ነው። በልቡ የጠበቀ ሰው ነው። ያንን እውነት እስከ መጨረሻ ይዞ የተጓዘ ሰው ነው። በዚህ ጉዞ ውስጥ የገጠሙት ብዙ ነገሮች አሉ። ብዙ ፈተና ደርሶበታል። እስከ ሞት የሚያደርስ እስከ እስራት የሚያደርስ ብዙ አይነት
መከራ የደረሰበት ነው። በእነዚህ ሁኔታዎች ሁሉ ውስጥ ያንን ሆነ አልጣለ ኃጢአት እንኳን እንደ ግብዣ ሆኖ በቀረበበት በቀረበለት ወቅት እንኳን ያ እውነት በልቡ ስለነበረ ያንን እውነት በኃጢአት ሊለውጠው አልፈለገም። ለዛ እውነት ቆመ፣ ለዛ እውነት ጸና እና ለዛ እውነት የሚከፈለውን ዋጋ ከፈለ። እዚህ ላይ አሁን በተጠቀሰው ቃል መሰረት እናንተ ለክፉ ያደረጋችሁ እግዚአብሔር ለመልካም ለወጠ ሊል የቻለበት ምክንያቱ እና ወደዚህ ደረጃ ያደረሰውን እግዚአብሔር የተናገረው ያለ እውነት እውነት ነው ብሎ በልቡ ስለያዘ ለዛ እውነት ዋጋ ስለከፈለ ነው ይህን ሊናገር የቻለው እና እኛም እግዚአብሔር በተናገረን ባሳየን መንገድና እውነት ላይ ስንቆም የሚለጥሙ ብዙ ነገሮች ይኖራሉ። ግን እግዚአብሔር ክፉን ለመልካም የሚለውጥ አምላክ እንደሆነ ነው ከዚህ ውስጥ ነው የማየው። ለተመልካቾቻችን ምሳሌ እንዲሆን በሁለታችሁ ህይወት ውስጥ በይበልጥ በዚህ ዓመት የተከሰተ ትልልቅ ነገሮች አሉ። እነዚህ ትልልቅ ነገሮች ብዙ ተመልካቾችን የእናንተ ህይወት ይወክላል። እናንተ ደግሞ ከዛ ውስጥ የእግዚአብሔር ጸጋ በስቶላችሁ ይዛችሁት የወጣችሁትን መልካም ነገር ለተመልካቾች ብታካፍሏቸው ብዙ ተመልካቾች ካሉበት አሁን እንደገና 2015 ደግሞ እንዲልሆን ነው ብለው ከሚሰጉበት ነገር እግዚአብሔር ያወጣቸዋል ብዬ አምናለሁ። ምክንያቱም እኔ በቅርብም ከእናንተ ህይወት ብዙ የተማርኩት ነገር ስላለ ነው። ይሄ ፈተና ወይም ይሄ ነገር በ2013 ላይ ሆነን ይመጣል ብለን አላሰብንም። ግን በባለቤቴ ህይወት ውስጥ ይሄ በ2014 የሆነ ነገር ነው። እግዚአብሔር አሁን ድልን ሰጥቷት ከዛ ውስጥ ወጥታ በህይወቷ ውስጥ ይሄ ነገር በመምጣቱ ምን ይዛ ወጣች? ወንድማችን በላይነህ በጣም የምንወዳት ባለቤቱ ቢፍቱ በቅርብ ጊዜ ወደ ጌታ ተሰብስባለች። ይሄ ከባድ ሀዘን፣ በሽታው፣ ያ የማስታመም ሂደቱ፣ ተስፋ መቁረጥ፣ ተስፋ ማደስ፣ መጸለይ፣ ማዘኑ፣ መደንገጡ፣ እነዚህ ሁሉ ነገሮች በእነዚህ ባለፍናቸው 5 እና 6 ወራት ውስጥ ተከስተዋል እና ይሄ ቤተሰብ ከዚህ ነገር ውስጥ ምን ይል ወጣ እና ዛሬ እኛም ልናበረታታችሁ የምንፈልገው ያላችሁበት የገባችሁበትን ነገር ሳይሆን ከዛ ውስጥ ምን ይዛችሁ ወጣችሁ፣ ይህንን በየተራ እንድታካፍሉ ጠይቃችኋል። ቅድም እንዳልኩት ኤፌሶን 5:16 ላይ ቀኖቹ ክፉዎች ናቸው፣ ስለዚህ ዘመኑን ዋጁ የሚለው ቃል ይገርመኛል እና ለካ ቀኖቹ ይዘው ልንመጡት ምንም ነገር የለም። ቀኖቹ በራሳቸው መልካም ነገር የላቸውም። ቀኖቹ እያንዳንዱ ቀን ክፋት አለው ወይም ችግር ይዞ ይመጣል ወይም መከራ ይዞ ይመጣል። ብዙ ጊዜ እኛ እሱን አናስበውም እና ቀን ሲለወጥልን፣ አመታት ሲቀየሩልን፣ ወራት ሲቀየርልን አንድ አዲስ ነገር የሚመጣ እየመሰለን ይህ አመት ባለቀ እንላለን። አልቆልኝ በቃ ይህን ዘመን ተገላግየው አዲስ ነገር በሆነ በህይወቴ እንላለን እና ለምሳሌ 2013 ላይ እኔ ሆኜ 2014 መጥቶልኝ 2014 ቢመጣ ይሄን ዘመን በቃ አላገኘውም እንደገና ያ አዲስን ዘመን እየጠበቅኩ ነበር። ለካ 2014 ሲመጣ ምንም ይዞ አይመጣም፣ ክፉ ስለሆነ እንደውም የባሰ ይዞ ይመጣል። እና መልካም ነገር ይዞ ይመጣል እያልኩ ስጠብቀው መልካም ነገር ሳይሆን የከፋ ነገር ይዞ መጣ። ስለዚህ ቀኖቹ መልካም ነገር የላቸውም፣ የቀኑ ጌታ ግን መልካም ነገር አለው። እኔ አሁን እሱ የገባኝ ነገር በቀን ውስጥ አዲስን ቀን የሚሰጠን ማለዳ ማለዳ አዲስን ምህረትን ይዞልን የሚመጣው የእግዚአብሔር መልካምነት ብቻ ነው። ስለዚህ አመት ስለተለወጠ፣ ቀናቶች ስለተቀያየሩ፣ ዘመን ስለተለዋወጠ አዲስ ነገር የለም ወይም የተሻለ ነገር የለም። እንደውም እየከፋ ነው የሚለው እየከፋ ዘመኑ፣ ችግሩ፣ መከራው በቃ የሚያውከው ነገር እየጨመረ ነው የሚለው። ስለዚህ መልካም ነገር ከቀኑ መጠበቅ አቆምኩኝ ማለት ነው። 2013 የከፋ ሆኖ ስለመሰለኝ 2014 ሲመጣ ወይ አልፌ ይሄን ዘመን ስል ምንም የተሻለ ነገር አልመጣም። ስለዚህ አመቱ ያመጣልኝ ነገር ከሌለ አመታትን የሚሰጠው አምላክ አንድ ነገር ማድረግ መቻል አለበት። ስለዚህ አሁን ከቀኑ ላይ አይኔን አንስቼ በቀናቶች ውስጥ ግን አዲስ ነገር ማድረግ የማይቸግረው እነሆ አዲስን ነገር አድርጋለሁ፣ በቃ እሱም አሁን ይበቅላል ይላል። አዲስ ነገር ማድረግ ከቻለ እኔ አዲስ ማድረግ የሚችለውን ጌታ ላይ ፎከስ ማድረግ ይሻላል። ቀኑ ምንም መልካም ነገር ይበሉኝ አይመጣም እና
እግዚአብሔር የመልካም ነገር ሁሉ ምንጭ ነው እና በዚህ በ2014 የተሻለ ነገር አላየሁም 2014 እንደው የበለጠ እኔ ሁለት ጊዜ ሆስፒታል ውስጥ አድሚት ሆኜበታለሁ የተሻለ ነገር አላገኘሁም ማለት ነው እኔ ጤነኛ ሰው ነበር ሳደሊ በ ህመም ምክንያት ሁለት ጊዜ ገባሁ ስለዚህ ያ ማለት ቀኑን ነገር የለውም ግን በእነዚህ በገባሁባቸው ሁኔታዎች ውስጥ እግዚአብሔርን እያወቅሁት እግዚአብሔርን እየተረዳሁት በእነዚህ ሁሉ ውስጥ እግዚአብሔር ከኔ ጋር እንዴት እንደነበር እንዴት እንዳገዘኝ እንዴት እሱን እንዳውቀው እንደረዳኝ በእያንዳንዱ በገጠመኝ ሁኔታዎች ውስጥ ከእርሱ ጋር መተዋወቅና እርሱን ማወቅ ከእርሱ ጋር መቅረብን ተማርኩበት። በይበልጥ እስቲ እሱን ሁኔታ ለተመልካቾች ብትገልጪው ጥሩ ነው። ምክንያቱም አሁን ቅድም ያልሽው ነጥብ በጣም ትልቅ ነጥብ ነው። መሻገራችን የሚያመጣልን ነገር የለም። የሚያሻግረውን ጌታ መደገፋችን ነው። ግን ነገሮቹ መጡ። ቅድም እንዳልሽው ሁለት ጊዜ ሆስፒታል ውስጥ በከባድ ሁኔታ ገባሽ። ያደንጋጤ አለ፣ ተስፋ መቁረጥ አለ ምናምን። ከዛ ነገር ውስጥ ምን ይጆታው አሁን ያልሽው ወደ እግዚአብሔር ቀረብ እና ያንን አወዳድረሽ ሞር ብትገልጪ ምንድነው አብዛኛው ይሄ ሁሉ ነገር ሲሆን በህይወት ያገኘሁት ለካ በፈተና የሚጸና የተባረከ ነው ይላል። አንደኛ በፈተና ውስጥ መጽናትና እግዚአብሔርን ማመስገን እንጂ ማጉረምረምን አይደለም። በዚህ ውስጥ የተማርኩት እግዚአብሔር አዲስ ቀን ስለሰጠኝ አመሰግናለሁ። ስለዚህ ለካ መተንፈስ ችያለሁ፣ እጆቼ ይንቀሳቀሳሉ፣ አይኖቼ ያያሉ፣ አንደበቴ ያወራል። ስለዚህ አመሰግናለሁ ለካ ሁሉ ነገር ባንተ የተሰራ ነው። ስለዚህ አንተ ትጠብቀዋለህ አካላቶቼ። ስለዚህ ለአንተ ክብር መኖር አለባቸው። ምላሴ ማጉረምረም ሳይሆን ምስጋናን ማቅረብ ነው ያለባቸው እና ሁሉ ነገር ለአንተ ክብር መኖር አለበት የሚል እግዚአብሔር ማወቅ፣ በሁሉ ማመስገን፣ በእግዚአብሔር ደስተኛ መሆን፣ ስለሞላልኝ ጤነኛ ስለሆንኩና ስለተሳካልኝ ነገሮቹ ስለሚያስደስቱኝ ሳይሆን በቃ እግዚአብሔር ከኔ ጋር ስላለ ብቻ አመሰግናለሁ፣ ደስተኛ ነኝ እና እንደታመመ ሰው አይሰማኝም። እኔነቴ በቃ ደስተኛ ነኝ። ምን እንደሆነ አላውቅም፣ ብቻ ውስጤ በደስታ ይሞላል። ሰው እንደውም ሲታመም ይጨነቃል። ይሄ ነገር እንዲህ ያደርገኝ ይሆን? ለሞት ይሰጠኝ ይሆን? ሞትም ቢሆን ከጌታ ጋር ስለምሞት ደስተኛ ነኝ፣ አያሳዝነኝም። ብሞትም እሱን ስለማውቀው ሲኦል አልገባም፣ እሱን ስለማምነው ስለማመልከው ወደ አባቴ ቤት እሄዳለሁ ብዬ በህመሜ ውስጥ ይሄን አይነት እውቀት ነው ያገኘሁት እና ደስተኛ መሆንን ነው የተማርኩት። በእግዚአብሔር ደስተኛ መሆን ደግሞ በሁሉ ማመስገን። ጫኑን አውቀው ነበር። አሁን ፕራክቲካሊ በህይወቴ ማመስገን የሚባለውን ነገር በፈተና ውስጥ፣ በህመም ውስጥ፣ በችግር ውስጥ፣ በክፉ ቀናቶች ውስጥ እግዚአብሔርን ማመስገንን ነው የተማርኩት እና አይደል ነው እንግዲህ ምን እንደሚያገኝበት ባላውቅም እግዚአብሔር መልካም እንደሆነ አየሁ። ይሄ በጣም አስገራሚ ነገር ነው። እግዚአብሔርን በነገሮች ሁሉ ውስጥ ማመስገንን፣ በእግዚአብሔር መደገፍ፣ ከማጉረምረም ይልቅ እግዚአብሔርን በሁኔታዎች ውስጥ ሁሉ ማምለክ። ይሄ የመጣው ከዚህ ክፉ ከመሰለ ነገር ውስጥ እግዚአብሔር ግን ለመልካም አደረገው። ምናልባት ወንድማችን ደግሞ በዚህ ቤተሰብህና አንተ ባለፋችሁበት ሀዘን ውስጥ እግዚአብሔር ከዛ ውስጥ ምን አመጣ? ምክንያቱም ዛሬ ብዙ ተመልካቾቻችን በዚህ በ2014 የቤተሰባቸውን አካል ያጡ ሰዎች፣ አባል ያጡ ሰዎች ይኖራሉ። አሁንም በሀዘን ውስጥ፣ አሁንም በመቆዘም ውስጥ ያሉ ያንተ የሶስት የአራት ዓመት ታሪክ አይደለም የምናወራው፣ አሁን የዚህ ዓመት እና ይሄን ነገር እንዴት ነው የምታየው? ከዚህ ካነሳ ሰው ያ መጽሐፍ ቅዱስ አትታመሙም አይልም። መጽሐፍ ቅዱስ ሞት ወደ ቤታችሁ አይመጣም አይልም። እነዚህ ያሉ ሪያሊቲዎች ሀቆች ናቸው። ከነዚህ ሁኔታዎች ውጭ መሆን አልችልም እና በቤታችን የደረሰው ነገር እንደማንም ሰው በቤቱ የሚደርስ ነገር ነው። የደረሰው ቀላል አይደለም። ሀዘን ቀላል አይደለም። ሀዘን ከባድ ነው። ወደ እያንዳንዳችን ቤት ሲመጣ ከባድ ነው፣ ይጎዳል፣ ያሳምማል። ግን ደግሞ ከሀዘን በላይ ደግሞ የተሰጠን ትልቅ ተስፋ አለ፣ የከበረ ተስፋ አለ። ያንን ማየት ስንችል ሀዘናችንን እንረሳዋለን። ያንን ማየት ስንችል ሀዘናችን ቀላል ይሆናል።
ካለው ተስፋ የተነሳ እግዚአብሔር ቃል ከሚናገረው ተስፋ የተነሳ በቤታችን የደረሰው ነገር ቀላል አይደለም። በዚህ 5 6 ወራት ውስጥ ያለፍንበት መንገድ ቀላል አይደለም። በህመም ባለቤቴ ረጅም ጊዜ አሳልፋለች። በዚህ ሁኔታ ውስጥ ግን ስለ እርሷ መናገር የሚችለው አንድ ነገር አለ። በህመም ውስጥ ሆኖ ጌታን ማመስገን እንደሚቻል፣ በህመም ውስጥ ሆኖ ጌታን ማክበር እንደሚቻል እና ይህ ጸጋ በእርሷ ላይ በኃይል ነው የፈሰሰው። አንድም ቀን ስለ ህመሟ ስታማርር አልሰማሁም። አንድም ቀን ስለ ህመሟ ክፉ ነገር ስትናገር አልሰማሁም። በእያንዳንዱ ቀን እያመማት ጌታ ሆይ ተመስገን፣ ጌታ ሆይ ተመስገን እያለች ነው እስከ መጨረሻ እስትንፋሷ ከውስጧ እስከወጣ ድረስ ጌታን እያመሰገነች ሩጫዋን የጨረሰችው እና ህይወቷ በምስጋና የተሞላ ህይወት ነው። በተመቻቸው ወቅት የሚቀርብ ምስጋናን አይደለም ያቀረበችው። በህመም ውስጥም ሆና ደስ እያላት ጌታን ታከብር ነበረ። ይህም በእርግጠኝነት አይኔ ያየውን ነገር ነው የምመሰክረው እና የምናገረው እና ከዚህ እውነት ውስጥ ያለፈችበት ሁኔታ ውስጥ ምን ተማርክ፣ ለአንተ ምን ቀረልህ፣ ለቤት ምን ቀረልህ ለሚለው ጥያቄ ሰው በህመም ውስጥ ሆኖ ጌታን ማመስገን ከቻለ በሀዘን ውስጥም ሆኖ ሰው ጌታን ማመስገን ይችላል። ያለፈችበት ህመም ቀላል ህመም አይደለም። ስቃዩዋ ቀላል አልነበረ እና በዛ ሁኔታ ውስጥ ሆና ጌታን ማመስገን ከቻለች እኛስ በሀዘን ውስጥ ሆነን ጌታን ማመስገን የማንችልበት ምክንያት ምንድን ነው? እንግዲህ ትልቁ ነገር እውነቱ ገብቶናል ወይ አልገባንም የሚለው ጥያቄ ላይ ነው እና በሀዘን ውስጥ መሆኑ እግዚአብሔርን ማመስገን ይቻላል። ምክንያቱም እግዚአብሔር መልካም ነው። እግዚአብሔር መልካምነት ሁኔታዎች በተመቻቹበት ወቅት ብቻ አይደለም። ሁኔታዎች ለእኛ በማይመቹ በሚመስሉበት አይነት ሁኔታ ውስጥም እግዚአብሔር መልካም ነው። እርሱ በመከላከልም መሸሸጊያ ነው፣ በእርሱ የሚታመኑትም ደግሞ ያውቃል ብሎ ይናገራል። እና ከዚህ የተነሳ እኔ አንድ ቃል በአንደኛ ጴጥሮስ ምዕራፍ 4 ከቁጥር 1 እስከ 2 ባለው ክፍል ውስጥ እግዚአብሔር አንድ ነገር ለእኔ ተናገረኝ። በዚህ ሁኔታ ውስጥ የተነገረኝ እግዚአብሔር የተናገረኝ ብዙ ነገር አለ፣ ግን ይህ ቃል ደግሞ ለህይወቴ መሰረትን የጣለ ቃል ነው እና የጴጥሮስ መልእክት ምዕራፍ አንደኛ ጴጥሮስ ምዕራፍ 4 ቁጥር 1 እና 2 እንደዚህ ይላል። በጌታ ስም አነባለሁ። ክርስቶስም በስጋ ስለኛ መከራን ስለተቀበለ ከእንግዲህ ወዲህ በስጋ ልትኖሩ በቀረላችሁ ዘመን እንደ እግዚአብሔር ፈቃድ እንጂ እንደ ሰው ምኞት እንዳትኖሩ፣ እናንተ ደግሞ ያን ሐሳብ እንደ ዕቃ ጦር አድርጋችሁ ያዙት። በስጋ መከራን የተቀበለ ኃጢአትን ትቷልና። እንደ እግዚአብሔር ፈቃድ እንጂ እንደ ሰው ምኞት እንዳትኖሩ። በቃ እኛ የተጠራ ነው የምንኖረው እንደ እግዚአብሔር ፈቃድ የሆነ ኑሮ ነው እንጂ እንደ ስጋ ምኞት የሆነ ኑሮ አይደለም። ምክንያቱም ምን ያህል ጊዜ በምድር ላይ እንደምንኖር አናውቅም። ከባለቤቴ ህይወት ያየሁት ነገር ይህንን ነው። በህይወቷ በተለይ ያለፉት 2 ዓመታት ወደ ጌታ የነበራት ቅርበት፣ ለቃሉ የነበራት ጥማት፣ ለጸሎት የነበራት ጥማት እጅግ በጣም የጠለቀ ነበር። እግዚአብሔርን እንደዛ እንደፈለገችው በመከራውም ጊዜ ደግሞ እግዚአብሔር ህይወቷን ውስጧን በምስጋና ሞላ። ለምን? ፈቃዷን ለእርሶ ሰጥታ ነበረና። እኛም በቀረልን ዘመን ነው የሚለው፣ በቀረላችሁ ዘመን ነው። ምን ያህል ዘመን በምድር ላይ እንደምንኖር አናውቅም። ቀናት ይሁኑ ወራት ይሁኑ ዓመታት ይሁኑ አናውቅም። ግን በቀረልን ዘመን እንደማን ፈቃድ ይላል? እንደ እግዚአብሔር ፈቃድ እንድንኖር እንጂ እንደ ሰው ምኞት፣ እንደ ስጋ ምኞት እንድንኖር አይፈልግም ጌታ። በቃ ስለዚህ አሁን ለእኔ የቀረልኝ ነገር ይሄ ነው። የቀረልኝን ዘመን እንደ እግዚአብሔር ፈቃድ እንድኖር፣ ያ የእግዚአብሔር ፈቃድ ምንድን ነው አውቄ ለይቼ በዛ መንገድ እንድኖር እግዚአብሔር ለእኔ ተናግሮኛል። እግዚአብሔር ቤተሰቦቻችንን አጽናንቷል። እና ይሄ ነው በልቤ ያለው ነገር። አሁን አንተ ስትናገር ምንድን ነው ስለ እግዚአብሔር ፈቃድ የመጣለኝ በዚህ ሁኔታ ውስጥ ምንድን ነው ሌላ የተማርኩት ነገር ማቴዎስ ምዕራፍ 7 እዛ በሆስፒታል ውስጥ ሆኜ ብዙ አነብ ነበር መጽሐፍ ቅዱስ እንደገና ከዘፍጥረት እየጀመርኩ ሳነበው ነበር እንዳዲስ እና
ማቴዎስ ምዕራፍ 7 ላይ ሲደርስ ምን ይላል? ያባቴን ፈቃድ የሚያደርግ ነው እንጂ ጌታ ወይ የሚለኝ ወደ መንግስተ ሰማያት አይገባም። እኔ ታውቁ ዘማሪ ስለሆንኩኝ ወይ ብዙ መዝሙር ስለደረስኩ ስለጻፍኩኝ አይደለም መንግስተ ሰማያት የምገባው። ወይም ደግሞ እግዚአብሔርን ፈቃድ ካላደረኩኝ ዝም ብዬ በራሴ ኢሞሽናሊ በማረጋቸው እንቅስቃሴዎች ወይም ደግሞ እግዚአብሔር ይወደዋል ያፍ የራሴን ስሜት በማረገው ነገር አይደለም። በዚህ ውስጥ ምንድነው ያገኘው ሌላ እውነት? ፈቃዱን ማድረግ ምንድነው ደግሞ? ከእርሱ ጋር ለካ የመጀመሪያ ነገር ከእርሱ ጋር ቅርብ የሆነ ግንኙነትን መፈጸም። መጀመሪያ በክርስቶስ ኢየሱስ ማመን፣ ከዛ ደግሞ እርሱን መጠጋት፣ ቀርቦ ደግሞ ቃሉን ማንበብ ብቻ አይደለም ፕራክቲካሊ መኖር፣ ይሄንን ቃል መፈጸም መቻል። ስለዚህ ዝም ብሎ ፈቃዱን ማድረግ መቻል እንጂ ወይም አውቀዋለሁ በሚል ሁኔታ እንደፈለጉ መኖር አይደለም። እግዚአብሔርን ፈቃድ እንድናደርግ ነው። ፈቃዱ ደግሞ የእሱ የልቡን ሀሳብ መፈጸም ማድረግ መቻል ነው። ምንድን ነው የሚፈልገው? በ2014 እግዚአብሔርን ያላከበርንባቸው ነገሮች ካሉ 2015 ይዘናቸው መሻገር አንችልም። ምናልባት ኃይለኛ ጥላቻና ቂም ውስጣችን ተሸክመን ወንድማችንን እየጠላ እግዚአብሔርን እወድሃለሁ ብሎ መቀጠሉ የሚያስኬደን አይሆንም። የእግዚአብሔር ፈቃድ በእኛ ላይ መልካም ነው፣ የማስብላችሁን ሀሳብ ነው ያውቃለሁ ካለ እሱ እንደሚያስብልን አይነት ህይወት እየኖርንለት የሚመቸው የእሱን ፈቃድ እንዲፈጸም እዚህ ጋር ሳንኖር እሱ እንዲፈጽምልን ማሰብ አንችልም። እና የእግዚአብሔርን ፈቃድ ማድረግ መቻል፣ ፈቃዱን ስንል ደግሞ የሰፋ ነገር ነው፣ ግን በአጭሩ እግዚአብሔር ማወቅ መምሰል ቃሉን መተግበር ማለት ጌታ ሆይ ጌታ ሆይ እያሉ እኔ የቆምኩ አደባባይ ላይ እጄን አንስቼ ብንጫጫለት ምንም አይመስለውም። ስለዚህ ፈቃዱን ማድረግ የሚፈልግብኝ ምንድን ነው? ቅርብ የሆነ ግንኙነት ይፈልጋል ከኔ ጋር፣ እንደ አባት፣ እንደ ልጅ፣ እንደ አምላክ ደግሞ እንደ አገልጋይም እንድቀርበው ይፈልጋል። እና እግዚአብሔርን ደስ የሚያሰኘውን ነገር እንድናደርግለት የመጀመሪያ ሰውነታችን ህያው ቅዱስ መስዋዕት አድርገን እያቀረብንለት የተመቸ ማንነትን የተቀደሰ አንደበትን የሚያመልከው ማንነትን እያሳየን በዚህ ውስጥ እኔ ያገኘሁት ህይወቴ ወደዚህ ለውጥ ነው የተቀየረው በዚህ ሁኔታ ውስጥ። እና መቀየርን ነው ሌላ መለወጥን ነው እንጂ ዝም ብሎ ብቻ በወሬና በማስመሰል አይመስለኝም። 2015 ዝም ብለን አንገፋው። ምክንያቱም 2015 ይዞት የሚመጣው ሌላ ክፋት አለው። ክፉ ቀናቶች ምን ሊሆን እንደሚችል አናውቅም። የተሻለ አልጠብቅም። የከፋ ሊሆን ይችላል። በክፉ ዘመን ግን መልካም ነገር እንደሚያደርግልኝ ያውቃለሁ። እግዚአብሔር መልካም ከሆነ መልካምን ነገር ማድረግ መጀመር አለብን። እኛ የእሱን ባህሪ መምሰል አለበት የኛ ባህሪ። እና ፈቃዱን እያደረግን እንድንኖር እንጂ ራሳችንን እያታለልን ራሳችንን እያሳትን እመስለዋለሁ እግዚአብሔርን አይሆንም። ስለዚህ መሆን እግዚአብሔርን ማወቅ፣ እግዚአብሔርን መቅረብ፣ የእሱን ባህሪ መካፈል እንደነዚህ አይነት ባህሪዎችን መኖር በህይወቴ እንድለወጥ መወሰን እንዳለብኝ ያዝ። ያ እኔ አሁን አንድ ደግሞ ወደ አእምሮ የመጣው ሀሳብ እግዚአብሔር የተናገረኝ ነገር ከማንም ጋር እንዳናመሳስለው ጌታ እና ለእኔ በሚገባኝ መንገድ እግዚአብሔር ከባለቤቴ ጋር ታመሳስለኛለህ ወይ ከቤቱ ጋር ታመሳስለኛለህ ብሎ ነው ጌታ የጠየቀኝ። እና እኔ ሰው እንደሚነጋገር እንደዚያ ነው ጌታ ወይ አንተ ከማንም ጋር አላመሳስልም ብዬ በፊቱ ቃል ገብቻለሁ። እግዚአብሔር ከማንም ጋር እንድናመሳስለው አይፈልግም። እግዚአብሔር ብቻውን በቂ ነው። እግዚአብሔር ብቻውን አምላክ ነው። ከማንስ ጋር ታነጻጽሩኛላችሁ አይደል የሚለው እና እንድናመሳስለው፣ እንድናወዳደረው፣ እንድናነጻጽረው ጌታ አይፈልግም። ከምንወዳቸው ሰዎች ጌታ ይበልጣል። ከሚቀርቡ ጌታ ይበልጣል። ከማንኛውም ነገር ጌታ ይበልጣል የሚለው ነገር ጨምር። ምናልባት እኔ አሁን የሚገባኝ ጤናተን እየተቸገርንም እያዘንም እየተጨነቅን ልንኖር እንችላለን፣ ግን ያለ ጌታ መኖር አንችልም። ያለ ገንዘብ መኖር ይቻላል፣ ያለ ጤና መኖር ይቻላል። እንደምንም እያስታመም ነው ምን እያል ነው። ያለ ጌታ ግን መኖር ስለማይቻል በጌታ ውስጥ ሆኖ እሱ ተስፋ ያለው ነገር እንዳለው እያሰብንና እያመንን እሱን እያመለክንና እያመሰግንን በገጠመን ችግር ሁሉ ደስተኛ እየሆንን ተመስገን፣ አንተ የምታስብልኝ ሀሳብ አለ፣ መልካም ነህ እያለን ይህን ነገር በሕይወታችን ዘመን
ችግራችን ልናሸንፍበት የምንችልበት ዋንኛ መሳራ ነው ይያስባሉ እና ይሄንን ሁሉ ጊዜ እንድታስቡት ነው። ያኔም ጨምረው ነገር እግዚአብሔር በዚህ ትንሽ በሆነ አምሮአችን ልንገምተው አንችልም። እግዚአብሔር ከአምሮአችን በላይ ነው። እኛ ከምናስበው በላይ ነው። አናቀው እግዚአብሔርን ማንነት አንደርስበት በዚህ አምሮአችን ተመራምረን እንደርስበታለን ካል ምናተፈው ጉዳት ነው። ግን እግዚአብሔርን ባወቀው በዛው መጠን ሐዋርያው ጳውሎስ እንደተናገረው በደረስንበት በዚያው እንመላለስ እንዳለ እግዚአብሔር በገለጠልን ባሳየን በዛ እውነት ላይ ቆመን እርሱን መጠበቅ ከእርሱ ጋር መስማማት ከእርሱ ጋር መኖር ከዛም ሊበልጥ ነገር የለም። ችግር ይኖራል፣ መከራ ይኖራል፣ ፈተና ይኖራል፣ ስደት ይኖራል። አይኖርም አልተብሎ አልተጻፈም አለ። ግን በደረስንበት በዛ ከጌታ ጋር መቆም ከቻል ወደፊት ለመዘርጋት መሞከር ካልሆነም በደረስንበት በዚያ እውነት ላይ ቆመን ጌታን መጠበቅ ትርፍ አለው፣ ኪሳራ የለውም እላለሁ። እግዚአብሔር ይመስገን። ጌታ ይባርካችሁ። ተመልካቾቻችን በሚቀጥለው በሌላ ፕሮግራም እስክንገናኝ ቸር ሰንብቱ። እኔ ሁሉን በሚችል ሰማይና ምድርን በፈጠረ እግዚአብሔር አብ አምላክ ደግሞ በአንድ ልጁ በመንፈስ ቅዱስ በተጸነሰ ከድንግል ማርያም በጲላጦስ ዘመን መከራ በተቀበለ በተሰቀለ በሞተ በተቀበረ ወደ ሲኦልም በወረደ በሶስተኛውን ቀን ከሙታን በተነሳ እግዚአብሔር አገኝ በተቀመጠ በሕያዋንና በሙታን ሊፈርድ ከዚያ በሚመለስ በጌታችን በኢየሱስ ክርስቶስ አምናለሁ። ደግሞም በመንፈስ ቅዱስ በአንዲት ቅድስት የሐዋርያት ቤተ ስጋ ትንሣኤ በዘይ